በኦሮሚያ ክልል ቡኖ በደሌ ዞን በአምስት ወረዳዎች ሰሞኑን ይደረጉ የነበሩ የተቃውሞ እንቅስቃሴዎች መልካቸውን ቀይረው ያካባቢው ተወላጆች በሆኑና ባልሆኑ ሰዎች ላይ ጥቃት መፈጸሙን በተለያየ ቦታ ያገኘነው መረጃ ያስረዳል። ከጥቅምት 10 እስከ 11 ባሉት ቀናት ከፍተኛ ረብሻ እንደነበረም ታውቋል። የዞኑ አስተዳደር እንዳስታወቀው በግጭቱ 12 ሰው ሞቷል፣ 14 ሰው ቆስሏል፣ 52 መኖሪያ ቤቶች ተቃጥለዋል። ከ1500 በላይ ሰዎች ከመኖሪያ ቤታቸው ተፈናቅለዋል። የሞቱትና የቆሰሉት ሰዎች የተለያየ ብሔር ያላቸው ናቸውም ተብሏል። በማህበራዊ የመገናኛ ብዙሃን ላይ ይሰራጩ የነበሩት ምስሎች ከሌላ ሀገር የተወሰዱ ናቸው ሲሉ የክልሉ ባለስልጣናት ገልጸዋል። ጽዮን ግርማ ዝርዝር አላት። ያነጋገርናቸው ነዋሪዎች ለአሜሪካ ድምጽ እንደተናገሩት መጀመሪያ ሰላማዊ ሰልፍና የተቃውሞ እንቅስቃሴ ሲካሄድ የመብት ጥያቄዎችን የያዘ ነበር ብለዋል። በቡኖ በደሌ ዞን በበደሌ ከተማ ተጀመረና ከዛም ወደ ሌሎች ገጠር ወረዳዎች መዛመት ጀመረ ይላሉ። ስሙን እንዳንጠቀስ የጠየቀን አንድ ነዋሪ በተሰቦቹ በ1977 ዓመተ ምህረት በተከሰተው ድርቅ ምክንያት ወደዛ አካባቢ መስፈራቱ ሰልፉ ወደ ግጭት እንዴት እንደተቀየረ ያስረዳል። ግጭቱ ሲጀምር ያው በአካባቢው ተወላጆች ሰላማዊ ሰልፍ ጀምረው ማለት ነው። ከዛ ያው የኦሮሞ መብት ይጠበቅ በሚለው ጀምረው ከዛ እንደገና ያው አሉ ከሌላ ቦታ የመጡ በነሱ ላይ ባፈሩት ንብረት ላይ ቤታቸው ላይ ድንጋይ በመወርወርና ንብረታቸውን በመዝረፍ እንደገና ቤታቸውን በመሰባበር ያላቸው እነሱን በማሳደድ ያው ንብረታቸውን ዝርፊያ ላይ አካሂደዋል። በዛ ላይ እንደገና ደግሞ ባገኙት ላይ ያው የራሳቸውን እርምጃ በመውሰድ ያው ብዙ ሰው ተጎድቷል። ምንድነው እርምጃው? በምን አይነት መልኩ ነው እርምጃው የተወሰደው? እርምጃ የተወሰደው መጀመሪያ ያው መብታችን የኦሮሞ መብት ይጠበቅ በሚለው ሰላማዊ ሰልፍ አካሄዱ። ሰላማዊ ሰልፍ ካካሄዱ በኋላ እንደገና ወጣቶች በመሆናቸው ምክንያት እንደገና በመገፋፋት ድንጋይ እየወረወሩ ያለውን ንብረት እንዘርፋለን እንወስዳለን በማለት ባለንብረቶች መጨረሻ ላይ ያው የሚከላከለው ይከላከላል፣ የማይከላከለው ትቶ እየሸሸ ያገኙትን እያባረሩ ንብረቱን ያው በሙሉ ይዘርፈዋል። ከከተማ ወደ ገጠር እንደገና ነገሩ እየተባዛ ሄደ። ያው በአካባቢው በ77 በሰፈራ ምክንያት ወደ ተለያዩ ቦታ የሰፈሩ ሰፋሪዎችን እነሱንም እንደዚህ የተለያየ ነገር በማሳደድ ያው አባረዋቸው። እነሱ ለጊዜው መጠለያ ነገር ተሰጥቷቸው ያው በመንግስት ስር ነው ያሉት። ግን ቢሆንም ያው እየተጎሳቆሉ ተጎዱ ነው ያሉት። ይህ ነዋሪ እንደሚለው እኔ እዚህ አካባቢ ተወልጄ እስከማድግ እንዲህ ያለ ነገር አይቻላውቅም ነው። ከዚህ በፊት አንድ ላይ በመብላት በመጠጣት ማህበራዊ ኑሮ ነበር የሚኖሩት። ግን ከጊዜ በኋላ ነው ነገሩ ያው ነገሮች ሁሉ እየተለዋወጡ እየተበለሻሹ የመጡት። አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ወሎ ነህ በማለት ነው። ከጊዜ በኋላ ነው እንደዚህ አይነት ነገር በፍጹም ታይቶ አይታወቅም። ተወልጄ ያደግኩት እዛው ነው፣ ያው ትምህርቴን የጨረስኩት እዛው ነው። ግን ቢሆንም ይህን ያክል አመት ስኖር ምንም አይነት ነገር ደርሶብኝ አያውቅም። የዘንድሮ ግን ያው ከነዛ ውስጥ ከተጠቂዎች ውስጥ አንዱ ነኝ። ቤተሰቦቼ ያው ተፈናቅለዋል፣ እናት አባቴ እንጂ በእኔ በኩል በግል። የቡኖ በደሌ ዞን የኮሚኒኬሽን ጉዳዮች ኃላፊ አቶ ሌኩን ተካልኝ ለአሜሪካ ድምጽ ስለ ሁኔታው ሲያስረዱ መጀመሪያ ሰልፎ የተጀመረው በምን መንፈስ እንደነበር ይናገራሉ። የሶማሌና በኦሮሚያ ክልል አዋሳኝ ላይ የተፈጸመውን ችግር ለመቃወም ሰላም ሰልፍም ተወጥቶ ነበረ። እዚያ በኋላ ይህ ሰልፍ ውሎ እያደረ ወደ ብጥብጥና ቀውስ እንዲሁም ወደ ዘረፋ ነው እየተቀየረ የመጣው። አቶ ሌኩን አያይዘው ግጭቱ የተጀመረው መጀመሪያ በበደሌ ከተማ ነበርም ይላሉ። ከዚያም ወደ ገርቺ ወረዳ፣ ጾራ ወረዳ፣ ቤጋ ወረዳ እና ነኮ ወረዳ አጠቃላይ አምስት ወረዳዎች ላይ ነው ከተማን የጨመረው ማለት ነው። በእነዚህ ላይ ነው ተቃውሞ እየቀጠለ ሄደው። በዚህ ምክንያት የሰው ህይወት ጠፍቷል፣ 14 ሰዎች ቆስለዋል፣ ቤት ተቃጥሏል፣ ነዋሪዎችም ከቀያቸው ተፈናቅለዋል ብለዋል። የሞታች ያለው 12 ሰው አካባቢ ነው። አሁንም በእጃችን የደረሰው መረጃ የተቃጠለ ቤት 52 ቤት አካባቢ ተቃጥሏል፣ ንብረት ላይም ጉዳት ደርሷል። የተፈናቀሉ ሰዎች 1500 አካባቢ የሚሆኑ ሰዎች ናቸው። እነዚህ የተፈናቀሉ ሰዎችም ወደ የቤታቸው ወደ የቀያቸው እንዲመለሱ ከፍተኛ ጥረት ነው እየተደረገ ያለው። በዚህ አካባቢ ላይ የኦሮሚያ ክልል ተወላጆች ቢኖሩም ከተለያየ አካባቢ የመጡ በተለይም በ1977 ዓ.ም ድርቅ ምክንያት የሰፈሩ ሰዎች እንዳሉ ያነጋገርናቸው ነዋሪዎች ይገልጻሉ።
በዚህ አካባቢ ነዋሪ ሆን ፈይሰጪ መጀመሪያ ላይ የተጀመረው ተቃውሞ በድምጽ ማሰማት ነበር። ከዛ ግን ባሰቃቂ ሁኔታዎች ተለወጡና አንዱ ባንዱ ላይ አደጋ ማድረስ ጀመረ ይላል። ይህ በፍጹም በዚህ አካባቢ ከዚህ ቀደም ከነበረው ሁኔታ ጋር አይሄድም ብሏል። የሰልፉን ዓላማ ዳይሬክት ለማድረግ በቢሮዎች መካከል ግጭት ለመፍጠር የሞከሩ ሰዎች አሉ። ያው መሰረት ባው ከመሃል ገብቶ ይሄ የኦሮሞ ብሔረሰብ እንዲያን ሌሎችን ብሔረሰቦች ላይ ጥቃት እንደሚያደርስ መስለው ተመሳስለው በመግባት አሁን እየተያዙ እየታፈሩ ያሉ ሰዎችም አሉ። መነሻው ራሱ ከኦሮሞ ብሔር ሳይሆን ከሌላ ብሔር ነው። በመሃል ገብቶ ነው የኦሮሞና ሌላ ብሔር ግጭት የለውም። ቅልም የለውም፣ ቅላቻም የለውም። በመሃል ያንን ለማመሳሰልና ሁን ብሎ ኦሮሚያን ያው ሰላም እንዳታገኝ ያደረጉት ነገር እንጂ በብሔር መካከል ችግር ኖሮ አይደለም፣ ችግር ተፈጥሮ አይደለም። ማንም ብሔር በሌላው ብሔር ላይ እንትን የበላይነት አሳይቶ ወይ ሆን ብሎ ጥቃት ለማድረስ የታለመ ነገር ሳይሆን በመሃል ነገሩን ጥያቄውን ዳይቨርት ለማድረግ፣ ሁለተኛ ደግሞ ኦሮሚያ ሰላም እንዳይኖር ታስቦ ሆን ብሎ በመሃል በመግባት ተዋቅዶ ያደረጉት ነገር ነው። የአማራ ክልል ኮሚኒኬሽን ጉዳይ ጽህፈት ቤት ኃላፊ አቶ ንጉሱ ጥላሁን በዚህ ቦታ ጥቃት ደርሶባቸዋል በተባሉት አካባቢዎች የአማራ ክልል ተወላጆች በመኖራቸውና በአጠቃላይ የሀገር ጉዳይ በመሆኑ ያሳስበናል ካሉ በኋላ የክልሉ መንግስት ጉዳዩን ሲከታተለው እንደነበር ተናግረዋል። ቀደም ሲል ለረጅም ዓመታት በዛ አካባቢ የኖሩ በርካታ ወገኖቻችን ይዛሉ። በዚህ ምክንያት እነሱም ግጭት በተፈጠረ ጊዜ ወደኛ የሚደውላሉ። አመራሩም መረጃ ይሰጠናል፣ እንደ ክልሉ አመራር። በዚህ ምክንያት እንከታተለዋለን፣ እናውቀዋለን። ጉዳዩ ምንድን ነው የተፈጠረው? ኦሮሚያ ብሔራዊ ክልላዊ መንግስት በኩልም መረጃውን አግኝታችኋል ብለን እናስባለን። ሰልፍ መሰረት አድርጎ የተፈጠረ ግርግር ነበር፣ ግጭት ነበር። በዚህም የሰዎች ህይወት አልፏል፣ ንብረት ወድሟል። እና ይሄ ግጭት አጀማመሩ ብሔርን መሰረት ያደረገ እንዳልሆነ በሂደት ግን በዛ አካባቢ የሚኖሩ የአማራ ብሔር ተወላጆች እና ከረዘም ላለ ዓመታት በብዛት ይኖሩ የነበሩ ወገኖች ወደ እነሱ የደረሰ ዘረፋ ምልክት ነበረ። በዚህ መሀል የዜጎች ህይወት ያለፈ መሆኑን ነው እንግዲህ እኛ መረጃ በምናገኘው ከክልሉ መንግስት፣ በአካባቢው ካሉ አመራሮች፣ በወረዳ እስከ ዞን ድረስ እና እዛ አካባቢም ካሉ ከኛ ክልል ወደዛ ሄደው የሚኖሩ ወገኖቻችን የሚሰጡ መረጃ ነው። በአጠቃላይ መረጃዎቹን ስናያቸው ከሁሉም አካባቢ የምናገኛቸው መረጃዎች የሚናበቡና ትክክል ናቸው። መጀመሪያ ሲጀመሩ የብሔር ግጭት እንዳልሆኑ፣ ብሔርን መሰረት ያደረገ ግጭት የሚያጋጭ ምንም ነገር እንደሌለ፣ ነገር ግን በሂደቱ ወደዛ የሚያመራ ምልክት ያለውና በዚህ ረገድ የክልሉ መንግስት፣ የአካባቢው አመራር አበክሮ እየሰራ መሆኑን በእኛም በኩል ክትትል እያደረግን የክልሉ መንግስት የሚያደርገውን እንቅስቃሴ በእኛ በኩል ማድረግ የሚገባንን ድጋፍ ሁሉ የምናደርግና ከጎናቸው የምንቆም መሆናችንን ያው ገልጸናል። የቡኖ በደሌ ኮሚኒኬሽን ጉዳዮች ኃላፊ አቶ ለይኩንን የሟቾች አስክሬን የት እንዳለ ጠይቂያቸው ነበር። አስክሬናቸው ተመልሶ ለቤተሰቦቻቸው ተመልሶ የቀብር ስነ ስርዓቱም ተከናውኗል። ከዛ ወዲህ ነው አሁን የማረጋጋቱ ስራም ህዝቡ እንዲረጋጋና ወደ ነበር ወደ ሰላማዊ ህይወቱ እንዲመለስ ለማድረግ ስራ እየተሰራ ያለው። አሁን ወደ መረጋጋትና በተለይ ህዝቡ አሁን እነዚህ ችግር የፈጠሩትን ሰዎች ወደ ህግ ወደ ማቅረብ፣ በችግሩ ሲንቀሳቀሱ የነበሩትን አካላት ህዝቡን ከህዝብ ጋር ሲያጋጩ የነበሩና ወደ ዝርፊያ ወደ ሁከት የቀየሩ አካላትን እየጠቆመና ወደ ህግ በህግ ቁጥጥር ስር እንዲውሉ የማድረግ ስራ ነው እየተሰራ ያለው። በአሁን ሰዓት የተፈናቀሉ ሰዎችን ወደ ቦታቸው ለመመለስ እየጣርን ነው ይላሉ አቶ ለይኩን። በክልሉ መንግስትና የሀገር ሽማግሌዎች እንዲሁም ወጣቶቻችን በጸጥታ አካላትን በኩል ጥብቅ ክትትል እየተደረገና ይህ ችግር እንዳይቀጥል ከፍተኛ ርብርብ እየተደረገ ነው ያለው። በተለይ ጦራ ወረዳ ላይ ጦራ የምትባል ወረዳ ላይ ከፍተኛ ስራ ነው እየተሰራ ያለው። እንዲሁ ለምሳሌ ገንዘብ እየተዋጣ እነዚህ ሰዎች በተለይ ችግር የደረሰባቸው ሰዎች ቶሎ ልንደርስላቸው ይገባል በማለት ይሄ ወረዳ ከፍተኛ እንቅስቃሴ እያደረገ ነው። የጋ ወረዳ ላይም እንደዚሁ ህዝብ አሁን ወደ ውይይት ተመልሶ ይሄ ችግር መቀጠል የለበትም፣ እዚህ ጋር መቆም አለበት፣ እኛ አንድ ላይ መኖር አለብን፣ አንድነታችንን ማጠናከር አለብን፣ ልማታችንን ማስቀጠል አለብን፣ ሰላማዊ አካሄዳችንን ሰላማዊ ኑሯችንን ማስቀጠል አለብን ብሎ ነው አሁን ህዝቡ በየወረዳውና በየቀበሌው ውይይት እያደረገና ይሄ ችግር መቆም አለበት የሚለውን አቋም ይዞ
ከአመራሩ ጋር ከጸጥታ ክፍሉ ጋር እና ከሀገር ሽማግሌዎች ከወጣቶች ጋር በመሆን ይህ ስራ እየተሰራ ነው ያለው። የአማራው ኮሚኒኬሽን ጉዳዮች ኃላፊ አቶ ንጉሱ ጥላሁን የአንድም ሰው ህይወት ሊጠፋ አይገባም ብለዋል። በእለቱ በገለጽንበት ጊዜ የጠፋው ህይወት ትናንት ነው 12 እንደሆነ ገልጸናል። ግን ዋናው ቁም ነገሩ የአንድ ሰው ህይወት አይደለም። በግርግር ምክንያት መደናገጥና መረበሽ፣ ህጻናት፣ አዛውንቶች ጉዳት ውስጥ መውደቅ፣ ስጋት ውስጥ መውደቅ ለማንም አይበጅም። ምንም ትርፍ አይተርፍም። ከዚህ ማንም አያተርፍም። ህብረተሰቡን በተለይም በርቀት ያለውን ህዝብ ስጋት ውስጥ ስለሚጥሉት አልፎ ተርፎም ለሌላ ብጥብጥ ስለሚያነሳሱት የማንጠብቀው ጉዳት ስለሚደርስ እነዚህ ቁጥሮች ህብረተሰቡን የሚያረጋጉ ሆነው ሊገኙ ይችላሉ ከሚል መነሻ እንጂ የቁጥር ጫዋታ ለመጫወት አይደለም። የቁጥር ጫዋታ መጫወት ለሰው ደምና ህይወት መቀለድ ስለሆነ ይሄንን እንደ ቁም ነገር ወስደን እናየውም። የትኛውም ብሔር ይሁን የትኛውም ማንነት ግን ማለፍ በሚችለው በሰላም መፍታት በሚቻለው ውይይት በማድረግ በሚቻልበት ሁኔታ የሰው ህይወት ማለፍ የለበትም። ይሄንን ለመከላከልና ምናልባት በዚህ ረገድ ህብረተሰቡ ተገንዝቦ የሰላሙን መንገድ ብቻ መርጠን በሰላም ችግሮችም ካሉ እንዲፈቱ ለማድረግ በሚል ነው ከቁጥር ጋር የምንነጋገረው እንጂ ቁጥሮቹ የተገለጹት ናቸው። ያነጋገርናቸው ሁለቱም የመንግስት ኃላፊዎች በማህበራዊ ሚዲያ ላይ በአንዳንድ የዜና አውታሮች የተሰራጩት ምስሎች ከዚህ ቀደም በሌላ ሀገር የተከሰቱ ቃጠሎችና ከሌላ ፊልም ላይ የተወሰዱ ምስሎች ናቸው ብለዋል። በአሁን ሰዓትም ከፍተኛ የማረጋጋት ስራ እየተሰራ መሆኑን፣ በአጭር ጊዜ ውስጥም የተፈናቀሉ ሰዎችን በአስቸኳይ የመመለስ ስራ እንደሚሰራ ጠቁመዋል። ከሁሉም በላይ ህብረተሰቡ እርስ በርስ ከሚደረግ ግጭት እንዲቆጠብ መክረዋል። የሀገር ሽማግሌዎችና የአካባቢው ነዋሪዎችም በዚህ ላይ መስራት አለባቸው ብለዋል። ከቅርብ ጊዜ ወዲህ ብሔር ተኮር የሆኑ ግጭቶችና የሰው ህይወት መጥፋት እንዲሁም መፈናቀል በኢትዮጵያ እየታየ መሆኑን የተለያዩ አካባቢዎችን ጠቅሰን መዘገባችን ይታወሳል። ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ።